تنايستلين يا عندك مودة ساعتي بيزنس زعابوش نو من ألفه وندرس نافوركنين. بنقد بسرافة رانا بإندستري زرفوتش كإثيوبيا منجست جار بتوبر لمسرات في لاغوتن دالو يتوبروت منجست درجت ينقد نا يلمات كونفرنس استوكم. يبلان نا لمات مينيستر دكتور فزتو مصفا كتقامو أفريكا قدرش ديركتر بول أكومي مجار تويتوال. ديركترو بأنغولا بوركينا فاسو نا نيجر بنقد نا بسرافة رازرفوتش سرويلوس روتشنا برارتوال. بإثيوبيا بنزي زرفوتش لمسرات يتيازو كروتشنا نا تقامو كيدون يبوليشيت نا በተመለከተ ተገለጽ አድርጓል የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ በበኩላቸው የተቋሙ ቅዶች ከሀገሪቱ ወቅታዊ ልማት አቅጣጫ ጋር የተጣጣሙ መሆናቸውን ገልጿል በቀጣይም በጋራ በመስራት የኢትዮጵያን የልማት ጉዞ ለመደገፍ ከስምምነት ላይ መደረሱን ከሚኒስቴሩ ያገኘነው መረጃ ያመለክታል ኢትዮጵያና ሱዳንን በባቡር ሐዲድ ለማገናኘት ሲካሄድ የቆየውን ያዋጭነት ጥናት የሚገመግም አውደ ጥናት በካርቱም ተጀምሯል ለሁለት ቀናት የሚቆየው አውደ ጥናት አላማ የመጨረሻ ምዕራፍ ላይ ደረሰውን ያዋጭነት ጥናት ገምግሞ በማጽደቅ በቀጣይ ሊወሰዱ በሚገባቸው እርምጃዎች ላይ መምከር ነውም ተብሏል በሱዳን የኢፌድሪ ባለሙሉ ስልጣን አምባሳደር ይበልጣል አምሮ በሁለት ወንድማማች ህዝቦች መካከል ያለውን ሁለገብ ግንኙነትና ትብብር ለማጎልበት የባቡር ሐዲድ ግንባታ እጅግ አስፈላጊ መሆኑን ጠቅሷል ወሳኝ ምዕራፍ ላይ ደረሰውን የቅድመ ጥናት ግምገማ በማጽደቅና ፋይናንስ በማፈላለግ ፕሮጀክቱን እውን ማድረግ እንደሚገባም አንስተዋል የሱዳን የባቡር መንገድ ዋና ስራ አስኪያጅ ኢንጂነር ዋሊድ አህመድ በበኩላቸው የሁለቱን ሀገራት የወጪና ገቢ ምርቶች ልውውጥ ለማሳለጥና የህዝብ ለህዝብ ግንኙነቱን ለማጠናከር ሀገራቱን በባቡር ሐዲድ ማገናኘት ጠቃሚ መሆኑን ገልጿል ስራ አስኪያጁ የአዋጭነት ጥናቱን በማጽደቅ ወደ ቀጣይ የፕሮጀክቱ ምዕራፍ መሸጋገር እንደሚገባ መናገራቸውን የኢዜአ ዘገባ ያመለክታል የኢትዮጵያ ንግድ ባንክ ከ11000 በላይ ሰራተኞችን ለመቅጠር በሂደት ላይ ነው የኢትዮጵያ ንግድ ባንክ የሰራተኞች የስራ ቅጥርን በሚመለከት ከአዲስ አበባ ዩኒቨርሲቲ ንግድ ስራ ትምህርት ቤት ጋር መግለጫ ሰጥቷል መግለጫውን የሰጡት የባንኩ የሰው ኃይል አስተዳደር ዘርፍ ምክትል ፕሬዚደንት አቶ ኤፍሬም መኩሪያ እንደገለጹት ባንኩ የሰው ኃይል በማቅረብ ለዘርፉ ያልተቋረጠ ሚናውን በመጫወት ላይ የሚገኝ ሲሆን 11000 የአዲስ ሰራተኞችን ለመቅጠር ዝግጅት ላይ ነው ሂደቱም ከ130000 በላይ ሰዎች ለመፈተን ያመለከቱ ሲሆን ለመመዝገብ የሚያስፈልገውን መስፈርት ያሟሉትን በሙሉ ለፈተና እንዲቀርቡ ማድረጉን አቶ ኤፍሬም ገልጿል ባንኩ የፈተና አሰጣጡ ፍትሃዊ በሆነ መንገድ እንዲከናወን በማሰብ ከአዲስ አበባ ዩኒቨርሲቲ ጋር በገባው ውል መሰረት ፈተናውን ሙሉ በሙሉ ዩኒቨርሲቲው እንዲሰጥ መደረጉም ተገልጿል ባንኩ በተለያየ ጊዜ ለሚሰጠው አገልግሎት የሰው ኃይል ወሳኝ መሆኑን የገለጹት አቶ ኤፍሬም ባንኩ የቅጥር መንገዱን ተተኪ የማፍሪያ አማራጭ አድርጎ በመጠቀም ላይ መሆኑንም ተናግሯል ፈተናው እስካሁን ባለው ሁኔታ ፍጹም ፍትሃዊና ግልጽ በሆነ መንገድ የቀጠለ ሲሆን የቃል ፈተናም የሚቀጥል መሆኑንም ተናግሯል አቶ ኤፍሬም በገለጻቸው እንዳመለከቱት በተለያዩ የማህበራዊ ትስስር ገጾች ላይ ፈተናው የተጠናቀቀ አስመስሎ የሚነዛው የሐሰት መረጃ ሲሆን ተፈታኞች የትኛውንም መረጃ ከባንኩ ብቻ እንዲያገኙ ማሳስቧል ዩኒቨርሲቲውን በመወከል ንግግር ያደረጉት አብራራው ጫኔ በበኩላቸው ፈተናውን እየሰጡ የሚገኙት በከፍተኛ ጥንቃቄና ለባንኩ ዝግ በማድረግ ነው ይህንን ጉዳይ በተመለከተ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን መለሰ አምዴ በቀጥታ መስመራችን ላይ ይገኛል መለሰ አጠቃላይ ያለ መረጃ ማድረስ ትችላለህ አመሰግናለሁ እንግዲህ የኢትዮጵያ ንግድ ባንክ እንደሚታወቀው ረጅም ዓመት ያስቆጠረና በኢትዮጵያ ኢኮኖሚ ውስጥም ጉልህ ሚና የተጫወተ ባንክ ነው በመጫወት ላይ የሚገኛል ከዚህ ባሻገርም በሰው ሀብት ልማት ዘርፉ ላይም ለበርካታ የፋይናንስ ተቋማትና ለሀገር ልማት እንዲሁም ደግሞ
ድርጅቶች ብቁ የሆኑ የሰው ሀብትን ጭምር በማፍራት አዳዲስ ባንኮች እና ኢንሹራንሶች ሲመሰረቱ ከንግድ ባንክ ወደዛ ዘርፍ በማቅናት ጭምር የሰው ሀብትን ለነኚህ ተቋማት ሲያበረክት የቆየና አሁንም በማበረከት ላይ የሚገኝ አንጋፋ ተቋም ነው። በዘንድሮ ዓመትም ከ11000 በላይ ሰራተኞችን ለመቅጠር በዝግጅት ላይ ነው የሚገኘው ማለት ነው። ባንኩ ከዚህ ቀደምም የቀጠራቸውን ሰራተኛ ጨምሮ በአሁኑ ሰዓት በቋሚና በጊዜያዊ ከ70000 በላይ ሰራተኞች ያሉት ተቋም ነው የኢትዮጵያ ንግድ ባንክ ማለት ነው። ይሁን እንጂ ባንኩ በዘንድሮ ዓመት ከ11000 በላይ ሰራተኞችን ለመቅጠር ያወጣውን ማስታወቂያ ወይንም ደግሞ የተለያዩ ሰራተኞችን ለመቅጠር የሚያስፈልገውን ነገር እንዲያሟሉ የመጣውን መስፈርት ተከትሎ የተመዘገቡ ከ130000 በላይ አመልካቾች ይገኛሉ። እነኚህን በማጣራት በተለያዩ የፈተና ሂደት ውስጥ አልፈው 11000 ሰራተኞችን ለመቅጠር የሚያስችል ሂደት ላይ ነው የሚገኘው። ይህንንም ለማሳካት ደግሞ የአዲስ አበባ ዩኒቨርሲቲ ንግድ ስራ ዘርፍ ትምህርት ቤት የድርሻውን እየተወጣ ነው የሚገኘው። ከዩኒቨርሲቲ ጋር ባደረገው ስምምነትም ያለምንም ግድፈትና ያለምንም የጸጥታ ችግር ፈተናውን ይህ ዩኒቨርሲቲው እንዲሰጥ ስምምነት ማድረጉ ይታወሳል። ይህንንም ተከትሎ ዩኒቨርሲቲው በተለያዩ የሀገሪቱ አካባቢዎች ትምህርታቸውን ጨርሰው በዚህ ዘርፍ ላይ ለመሰማራት የተመዘገቡ ተማሪዎች ፈተና ወስደዋል ማለት ነው። ሙሉ ለሙሉ የተመዘገቡ ተማሪዎች በዩኒቨርሲቲው በኩል ብቻ ፈተናውን እንዲወስዱ ተደርጓል። በቀጣይ ደግሞ የኢንተርቪው ወይንም ደግሞ የቃለ መጠይቅ ፈተና ነው የሚደረገው። ይሄን ማንም ዝግ ከየትኛውም የሌብነት ወይንም ደግሞ ፈተናውን መፈተን የሚችልና በዚህ ዘርፍ ላይ ብቁ የሚሆን ሰው ብቻ እንዲያልፍ ለማስቻል የቃለ መጠይቅ ፈተናውን በቀጣይ የሚደረግ ነው የሚሆነው ማለት ነው። ይሁን እንጂ ይህ ፈተና እንደተጠናቀቀ በማስመሰል የተቋሙን የኢትዮጵያ ንግድ ባንክን ስም ለማግደፍና ለማጥፋት በተለያዩ የመገናኛ ብዙሃን የማህበራዊ መገናኛ ብዙሃን ማለት ነው ስም የማጥፋት ስራ እየተደረገ መሆኑ ነው ባንኩ ያስታወቀው። ባንኩ ገንዘብ በመቀበል ተፈታኞችን እያስተናገደ ወይንም ደግሞ እየቀጠረ መሆኑን የሚያመላክቱ ስም የማጥፋት ዘመቻ እየተደረገ መሆኑ ነው ባንኩ ያስታወቀው። ይሁን እንጂ ፈተናው ገና አለመጠናቀቁና የመጀመሪያ ዙር በአዲስ አበባ ዩኒቨርሲቲ በኩል የሚሰጠው ገለልተኛ በሆነ አካል ፈተናው የሚወስዱበት ሂደት ተጠናቆ በቀጣይ የቃለ መጠይቅ ሂደቱ ገና በዝግጅት ላይ መሆኑን ነው ዩኒቨርሲቲ ተቋሙ ያስታወቀው የኢትዮጵያ ንግድ ባንክ። ይህም ሐሰትና ተቋሙን ስም የማጥፋት በተለይም የኢትዮጵያ ንግድ ባንክ በማህበራዊ ዘርፍና በልማቱ ዘርፍ ሲያበረክት የነበረውና እያበረከተ ያለውን አስተዋጽኦ ለማጠልሸት እየተደረገ ያለ ተግባር መሆኑን ነው ተቋሙ ያስታወቀው። አዲስ አበባ ዩኒቨርሲቲም በገለልተኛ በሆነ መንገድ ከየትኛውም የጸጥታና የሌብነት መንገድ የጸዳ የፈተና አሰጣጥን እየሰጠ መሆኑን ነው ያስታወቀው። ሪፖርተራችን መለሰ አምዴ ላደረስከን መረጃ አመሰግናለሁ። መልካም ቀን ይሁንልን። በድሬዳዋ አስተዳደር በምርቶች ላይ የሚደረገው ተገቢ ያልሆነ የዋጋ ጭማሪና በነዳጅ ማደያዎች የሚታየው ህገወጥ ተግባር አፋጣኝ መፍትሄ ሊሰጠው እንደሚገባ ነዋሪዎች ተናገሩ። ባለፉት 2 ወራት በሸቀጣሸቀጥ ምርቶች ላይ ተገቢ ያልሆነ የዋጋ ጭማሪ ባደረጉ 2500 ነጋዴዎች ላይ አስተዳደራዊ እርምጃ መውሰዱን የድሬዳዋ አስተዳደር ንግድ ጽህፈት ቤት ገልጿል። ጌታቸው ባልቻ። በድሬዳዋ አስተዳደር በመሰረታዊ ፍጆታ ምርቶች ላይ ያልተገባ የዋጋ ጭማሪ በስፋት እንደሚስተዋል ነዋሪዎች ይገልጻሉ። በጉዳዩ ላይ አስተያየታቸውን የሰጡ የከተማዋ ነዋሪዎች በመሰረታዊ ሸቀጦች ላይ ከቀን ቀን የሚደረገው የዋጋ ጭማሪ ከአቅማቸው በላይ እንደሆነባቸው ተናግረዋል። ትላንት የገዛነው እቃ ላይ የ100 ብር የ50 ብር ጭማሪ አለ እለት በለት እና ይህንን እንግዲህ ያለው የመንግስት አካል አይቶ ሁኔታዎቹን ተከታትሎ እንዲያስተካክልልን እንፈልጋለን። የሸቀጣሸቀጥ ላይ በየቀኑ ነው የሚጨምረው ማለት ነው። ዛሬ መኮረኒ ኪሎ 50 ብር ከሆነ ነገ 60 ብር ይሆናል ማለት ነው። ዱቄት ላይ፣ ዘይት ላይ ስለዚህ ያለው ይገዛል፣ ድሃው እንዴት ይሆናል ታዲያ? ከዚህ በተጨማሪ አንዳንድ የነዳጅ ማደያዎች በቂ ነዳጅ እያላቸው ምርቱን በተገቢው መንገድ እያቀረቡ አለመሆናቸውን የከተማዋ ነዋሪዎች ጠቁመዋል። በታክሲ አሽከርካሪነት ነው የምሰራው። ድሬዳዋ ውስጥ የቤንዚን ችግር አለ፣ በጣም ችግር አለ። ድሬዳዋ በዚሁ ነው የሚያልፈው። በዚሁ እያለፈ በጣም እየተቸገረ ነው ቤንዚን ማለት።
ስለዚህ ይሄንን አስተዳደራችን አውቆት ሁኔታችንን ተገንዝቦ በማዲያ ውስጥ ያንዳንዱን ቁጥጥር አድርጎ መቅዳት አለብን ነው ማለት ነው። እንደራሴ ማዲያኛ በጣም ብዙ ማዲያዎች ቤንዚን ይያላቸው እየደበቁ ዝግ ያረጉ እንት ይላሉ እና ይሄ ነገር ተገቢ ነው በሚገባው አካል እንዲታይልን ላሉ የድሬዳዋ አስተዳደር ንግድ ጽህፈት ቤት ኃላፊ አሚኑ ጣሃ ባለፉት ሁለት ወራት በሽቀጣሽቀጥ ምርቶች ላይ ምክንያታዊ ያልሆነ የዋጋ ጭማሪ ባደረጉ 2500 ነጋዴዎች ላይ አስተዳደራዊ እርምጃ መወሰዱን ተናግረዋል። አላግባብ ዋጋ የሚጨምሩትን አስተዳደራዊ እርምጃዎች እየተወሰዱ ይሄዱ ያሉበት ሁኔታ አለ ማለት ነው። በዚህ በሁለት ወር ውስጥ ማየት ከቻልን ለይሄ ግብረ ኃይል ከ2500 ነጋዴዎች በላይ ላይ አስተዳደራዊ እርምጃ ወስደን ዋጋ እንዳይጨምሩ የተጋነነ ዋጋ የሚጨምሩትን ደግሞ አስተዳደራዊ እርምጃ ወስደን የውዴታ ግዴታ ውል እንዲገቡ ጭምር ዋጋ አላግባብ ከትርፍ ዳግ በላይ መጨመር እንዳይችሉ የውዴታ ግዴታ እንዲገቡ በማድረግ ዋጋ እንዲረጋጋ ያደረግን ያለንበት ሁኔታ አለ። ይሄ ይቀጥላል፣ ተጠናክሮ ይቀጥላል ማለት ነው። መሰል ህገወጥ ተግባራትን ለመከላከል በተቋቋመው ግብረ ኃይል አማካኝነት በቂ የነዳጅ ክምችት ያላቸው በማይሸጡ ከአራት በላይ ማዳያዎች ላይ ህጋዊ እርምጃ መወሰዱን የተናገሩት ኃላፊው 10000 ሊትር የሚሆን ነዳጅ እንደተወረሰም አስረድተዋል። ነዳጅ ያላቸው መሸጥ ያልፈለጉትና ክምችት ያላቸው የለንም የሚሉትን ከአራት በላይ ነዳጅ ማዳያዎች ህጋዊ እርምጃ ተወስዶባቸው ሌሎች አስተዳደራዊ እርምጃ ተወስዶባቸው የተወረሰባቸው ነዳጅ ወደ 10000 ሊትር ነዳጅ አለ። በቀጣይም መሰል እርምጃዎች ተጠናክረው እንደሚቀጥሉ የድሬዳዋ አስተዳደር ንግድ ጽህፈት ቤት ገልጿል። ዘገባው የአስተዳደሩ የመንግስት ኮሙኒኬሽን ጉዳዮች ቢሮ ነው። ለሰዓቱ ያዝናቸው ቢዝነስ ዘገባዎች የነበሩ መልካም ቀን ይሁንላችሁ።